Ministeri tajaajila komunikeeshinii mootummaa haala yeroo biyyaarratti miidiyaatiif ibsa kenneera. Ibsa kanas kan kennan ministeera tajaajila komunikeeshinii mootummaa Dr. Laggasaa Tulluuti. Torban darbe keessa hojii birmaddummaa biyyaa eegsisuuf hirmaannaan lammiilee kan yeroo kamii caalaa cimee itti fufuu Dr. Laggaseen dubbatan. በመሬት ላይ ያለው ተጨባጭ ሁኔታ የሚያመለክተው ታሪክ እየተቀየረ ሀል ቀበተማን ጅሩ ከነገርሲሱ ሴናን ጅጅራማ ጅራቹዳ ሁምኒ ጁንታ ላፋዮ ደሙ ተኩማፊ ብርማና ለሚሌ አሞደ በላጅራ ኢትዮጵያኖኒ በከጅረነት ወለለ ሶባ ጁንታፊ ዲባ ቢዮተ ያ ደንደመቹን ብርመዱማ ቢየሳኒፍ ተኩማን አበቻጅሩ ተርባንከረስ ሚሴንሶኒ ራያት ሰብያ ድራኒ ሚሊሻፊ ደርገጎን ኩማተማ ለኳመን ጎተራያት ሰብያቴ ደበለማ ጅራቹ ሂመን ራያት ሳጭም ሶፍስ ጋላቆጴሱ ድግርሰሜሻሌፊ ማለቃቲን ለሚሊየን ርማና ጭማ ታስሳጅራቹ ዱበተኒሩ ብልቼንሲ መጋላፍንፍኔ ብሪ ሚሊዮን ድበሸን አካኩፊ ማለቃን ድግርሰዮ ታስሱ ናኖሌን ኦሮሚያ ሰቦት ሰብለሞታፊ ኡመቶ ተክባ አፋሪፊ አማራኒሲ ድግርሰጭማ ጎቻጅራቹን ኤረሜራ በሁለት ሳምንት ብቻ የደቡብ በር በረ ሰቦችና ህዝቦች ክልላይ መንግስ ከ270 ሚሊዮን ቱርባል ለማከሰቲ ናኖን ሰቦት ሰብለሞታፊ ሙት ተክባ ብሪ ሚሊዮን ድበለማፊ ቱርባት መጫላ ደገርስታይ ዜራ ብልጭስ መጋላምን ፍነስ ብሪ ቢሩን ወላካ አካኩፊ ማለቃን ደገርሰ ጎሌራ ናኖሊን ኦሮሚያ አፋራ ማራፊ ናኖሊን ብሮስ ጎተራየት ሰብያ አደወራናቲ አርሳ ከፈላጅሩፍ ደገርስታይ ሳጅሩ ከነመለሲ ሚዳሎት ሴንቶን ቀቀብሲ ሱዳን ዳን ቆለቹፍ ለሚሊዮን ደገኛ ናኖ ሳኒ ኤከቻጅራቹ ሲማን ኦጂ ቃሞሌ ነገኛ ወሊን ቅንዶሚናሎ ጀተሜኒሲ ሜሻሌ ወራና ሴራነላ ኩማተማታን ዶክመንት ወንገራ ግራፊ ቀርሺን ሴራነላ ሶቾ ተወኑ ሴራጀለ ኦሉኒ መሜ የጸታ ካላትና የህብረተሰቡ ሶጭቂን ዳቃ ሙሊነ ገኛ ፊያዋሳቲን ሜሻሌ ወራና ሴራነላ ማለቀ በየከሳፊያላ ባየን ተወኑ ሴራጀለ ኦሌራ ነሞተ ዱንፋ ጅሪኝ ገዳና ጅራታም ፈከኛ ነምቶ ኮርከቲ ብሪም ሚሮን ሰደተማ ደፍተር ባንክ ይሳርቲ አርገሜራ ኩንሰ ከተንሳ ቃሙሊነ ገኛ ፊ ኤሩም መታቲን አርገሜ ሆጆጅ ተመከናፍ ሞቱ ማንገለ ተቀባ ፈንሴራ ሁምና አዳ ኦሮሚያ አማራ ፊ አፋር ዱንሲ ተዋተሙኒ ማሜራ ከሬሾር ከሳቲ ፒኤልኤፍ አደወራና ወረኢሉ ሚሌፊ ከምሸረቲ ተርካንፊ ፍለተሜን ነሞተ ኩመኩዳን ያንጋ ኩመኩደሸኒ ተዋኒረቲ ተርካንፊን ፍለተሙፊ ካን አርከዮ ከነን ባየኒሳኒ መዳውኒ ማሜራ ወረኢሉ በሚሌና በከምሸ ግንባር መጠነ ሰፊ አደወራና ወረኢሉ ሚሌፊ ከምሸረቲ ተርካንፊ ፍለተሜን ገሬቲ ፒኤልኤፍ ረቲ ሚጠንቀቀበራ ይሮትርበንቶኮ እንጉን ከይሰቲ ሁምነዲና ኩመኩዳኒ ሃንገኩደሸኒ ጋርኩቱን ካንመዳኒ ካንሞ ሀርከከነተኒሩ ገሬቲ ፒኤልኤፍ ወሊንቀንዳውን በየዲጎፊ ኦጀተን ሸኔ ጎዲና ሸዋሌ ጣፊ ወለገከይሰሶቾን ረቲ ተርካንፊን ፍረተሙሲ ዶክተር ለገሰኒማን ኢትዮጵያን ለማፍረስ ኢትዮጵያ ዲጉፍ ገሬሾር ከሳቲ ፒኤልኤፍ ወሊንቅን ዳውን ሶቻ ከንጅሩ ሸነን ጎዲና ለሻዋል ጣፊ ወለገ ከሰት ሶቻን ረቲ ተርካን ፍንፍለ ተመጅራ ቃብሶን ድርገጉን ኦሮሞ ቱርበን ድርብ ታይሰን ከንገለቲ ፈቺዙዳ አከሱመስ ሶቺን ሚልሻፊ ኡምናዳስ ጀጀቤሳዳ ኮንጭሜቲ ፉቀባ ቲፒኤልኤፍ ተወፍታሉ ላፈየደሙን ቢየቲ ዲጉቲቭ ከሮርፈቴ አከሂምልኮፍ ነበሬራስ ጀነን ለሚሊየን ኢትዮጵያ አስተሄደ ግርቶን ቢየቲ ጎጨ መቀበለሲ ቢየቲ ረቲታስ በማጅሩ በላለፈቾን ዱጋ ቢየቲን ቀብዱ በቺሱፍ ኦጀቾን አከበርባቺሱስ ውሃምቸዴሰን መከላከያ ኃይላችንን በሶ ኃይል በቁሳቁስ በገንዘብ በማጠናከር ራያት ተሰብያ ሁምነነማን ደግርስሜ ሻሌፊ ማለቀታ የሱ ነከስማስ ነገኝና ኖሳኔ ኤገቹን ለሚሊየን ቢየቲ ጎቱማ ገርሲሳጅሩ ኩን እንጅፈኗ ዶዋ የሮ ለማፋፍ ገልማየጅራቹ ገርሲዛ ኩንስ ጫላት ጭሜ ከተቡ ሆሞ ሙቱማ ዋመቸዴሳ ሁመኔ ደግርሰ ኤገለ ጭምሰ የትፉፉን ብርመድማ ቢየሳቲፍ ዳበቹ አከቀቡስ ጣመኔሩ